ልዩ የሆነ በጮህ የሚጸለይበት ጊዜ በአዲስ አበባ ከተማ። ከዚህ በፊት በልጆችና በድሬዳዋ በተደረጉት ልዩ በጮህ ላይ የሚጸለይበት ፕሮግራሞቻችን ብዙዎች በህይወታቸው የመረረባቸው ነገር ሲጣፍጥ፣ የጨለመባቸው ነገር ሲበራ፣ ሸክም የከበደባቸው ነጻ ሲወጡ አይተናል፣ መስክረናል። ድራማራ ባላውን ተጣው ከዛን ቀን ጀምሮ እስከ ዛሬ ያው ደምም ጸጣለ ጎንበስስን በግድብ የሚለከው እስተ ደም ጸጣ እና እህቴ ደግሞ በጣም በቃ ያንን ነገር ነካች ዘይት ጨውሃ አሰጣ ወዲያው ምንድነው እሱ ደወለችና አረ ሳቆነ አለች ዝም ብሎ ያስቀኛል ምንድነው በቃ ቤትሽ አገብቷል ደስታ ሆኖልሻል አልኳት ታዲያ ይህ በጮህ የሚጸለይበት ልዩ ፕሮግራም እነሆ በአዲስ አበባ አጥቢያ በድጋሚ በዚህ ድንቅ ጊዜ ላይ እግዚአብሔር አምላክ ለምራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን ያገለግላችኋል። አሜን። ውሃው ተቀይሯል። ምክንያቱም ጨው በጣሙ ዲዞልቭ አርጎታል። የውሃ ጣም ሳይሆን የጨው ጣም ሆኗል። ኤልሳ እንዳደረገው በናዝሬቱ ጌታ በኢየሱስም መራራ ነገራችሁ ላይ ጫው ጨምራለሁ እንደዚህ። ሐሙስ መጋቢት 1 ከማልዳው አንድ ሰዓት ጀምሮ በአዲስ አበባ ከተማ። ከዚያም ወደ ውሃው ምንጭ ሄዶ ጫው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሻለሁ፣ ከእንግዲህ ወዲህ ለሞት ምክንያት አይሆንም፣ ምድሪቱንም ፍሬ እንዳትሰጥ አያደርጋትም አለ። ሁለተኛ ነገሥት ምዕራፍ 2 ቁጥር 21። ይህንን ልዩ የሆነ የእግዚአብሔር አሰራር የሚገለጥበትን ድንቅ ዝግጅት ይምጡና ይካፈሉ። አድራሻ፣ አዲስ አበባ ሳሪስ አምቦ የእርሻ መሳሪያዎች ኮርፖሬሽን ፊት ለፊት እንገኛለን። ይህ የመንፈስ ቅዱስ አምላካችን አኖይንቲንግ ቲቪ